ሰላም፣ እንዴት ናችሁ? ዛሬ የምናየው ከዚህ በፊት እንደነገርኳችሁ ሊስት ኮመን መልቲፕልን ሊስት ኮመን መልቲፕልን ለብቻ ግሬተስት ኮመን ፋክተርን ለየብቻ አይተናቸዋል። በኤክሰርሳይስም በአክቲቪቲም ለየብቻ። አሁን ደግሞ ሁለትና ከዚያ በላይ ቁጥር ተሰጡን፣ ግሬተስትም ሊስቱንም አንድ ላይ ፈልጉ ልንባል የምንችልበት ሁኔታ እዚህ አለ ማለት ነው። ለዚህ ዛሬ የምናየው ሁለት ቁጥር ወይ ደግሞ ከሁለት በላይ የሆኑ ቁጥር ተሰጥቶን ግሬተስቱም ሊስቱንም እንዴት እንደምናገኝ ነው ማለት ነው። ስለዚህ ቀጥታ ወደ ኤግዛምፕሎች ከመሄዳችን በፊት እንዲሁም ወደ ኤክሰርሳይዝ ከመሄዳችን በፊት ምን እናያለን? አክቲቪቲ 1.8ን እያንዳንዱን ጥያቄ ሰርቼ አሳያችኋለሁ ማለት ነው። ቀጥታ ወደ አክቲቪቲ ኮንሲደር ቱ ናቹራል ነምበርስ 15 እንደ 42 ዜን ፋይንድ ቤስት ኮመን መልቲፕል ኦፍ 15 እንደ 42 እንደ ግሬተስት ኮመን ፋክተር ኦፍ 15 እንደ 42። ስለዚህ የሁለቱንም የጋራ አገኙ ማለት ነው። የሊስቱንም ግሬተስቱንም አገኙ። ስለዚህ በፕራይም ፋክተራይዜሽን ነው የምንሰራው ብያችኋለሁ ከዚህ በፊት። ስለዚህ በፕራይም ፋክተራይዜሽን እንዴት እንደምንሰራ እናያለን ማለት ነው። ሁለቱንም በፕራይም ፋክተራይዜሽን ሜቶድ እናያቸዋለን። መጀመሪያ 15 ማለት ምን ማለት ነው ብለናል። በፕራይም ፎርማት ሲጻፍ 3 ታይምስ 5 ማለት ነው። 42 ማለት ደግሞ ምን ማለት ነው? 2 ታይምስ 3 ታይምስ 7 ማለት ነው አይደለ? ሲባዛ 3 6 6 ሲባዛ 7 42 ነው። ስለዚህ 42 ማለት በዚህ መልኩ በፕራይም ፎርም መጻፍ እንችላለን ማለት ነው። አሁን እዚህ ጋር ሊስቱን ለማግኘት ምንድን ነው የምናደርገው ነው ያለው። ትልቅ ኤክስፖነንት ያለውን ቁጥር መውሰድ ነው ያለው። ስለዚህ ሊስት ኮመን መልቲፕሉን የዚህን ለማግኘት ምን እናደርጋለን? ስሪ እዚህ ጋርም ይገኛል። ሁለቱም ፓወራቸው ዋን ዋን ነው። ስለዚህ አንዱን መውሰድ እንችላለን። ስለዚህ ስሪን ወሰድኩኝ፣ ስሪ ታይምስ እንላለን። ከዛ ፋይፍ ይጋለ እዚህ ጋር አለ፣ እዚህ ጋር የለም። አንዱ ጋር ካለ ያለውን አንዱን መውሰድ ነው ብያቸዋለሁ። ስለዚህ ወስዳለሁ። አምስት ሲባዛ እንላለን። እዚህ ጋር ሁለት 42 42 ብቻ ነው የ15 አይደለም። ስለዚህ ከማንም ጋር ኮምፔር እናደርገውን ቀጥታ ራሱኑ መውሰድ ነው። ሶስትን ወስደናል ኦልሬዲ። ሰባትን የአርባ ሁለት ብቻ ስለሆነ ሰባት ነው፣ ቀጥታ ራሱን እንወስዳለን ማለት ነው። ስለዚህ የዚህ ሊስት ማልቲፕል ምን ይሆናል ብለን ስናስብ ሁለት ሲባዛ አምስት አስር ነው አይደል? አስር ሲባዛ ሶስት ሲባዛ ሰባት 21 ነው። ስንት ሆነ? 210 ማለት ነው። ስለዚህ ሊስት ኮመን ማልቲፕል ኦፍ 15 እንደ 42 ኢዝ ኢኳል ቱ 210 ብለን መመለስ እንችላለን። እዚሁ ጋር እንደሆንን ግሬተስቱን ደግሞ ለማግኘት ግሬተስት ኮመን ፋክተሩን ለማግኘት የሶስቱ የጋራ የሆነ አለ ነው የሚለውን እዚህ ጋር እናያለን። መጀመሪያ የሁለቱ ለሁለቱ የጋራ የሆነ ለ15 እና ለ42 ማለት ነው። ፕራይም ለሁለቱ ፕራይም የሆነ እዚህ ጋር ሶስት ሶስት የጋራ ነው። ስለዚህ ፓወራቸው እኩል ስለሆነ እኩል ባይሆንስ ትንሹን ነው የምንወስደው። ትንሽ ኤክስፖነንት ያለው እዚህ ጋር ሶስት እኩል ስለሆነ አንዱን መውሰድ ነው። ቀጥታ ሶስት እንወስዳለን። አምስት የአርባ ሁለት አይደለም። ስለዚህ የጋራ ካልሆነ ግሬተስት ላይ አንወስድም። ሊስት ላይ ግን የጋራ ያልሆነውን ቀጥታ ወስደን ማባዛት ነው። ስለዚህ ሶስት ብቻ ነች የጋራ፣ አምስት የአርባ ሁለት እና አይደለም። ስለዚህ ሶስት ብቻ ነች ማለት ነው። ስለዚህ ክሮም ግሬተስት ኮመን ፋክተር ኦፍ 15 ኤንድ 42 ኢዝ ቱ ነው ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ ማለት ነው። ሁለቱንም በዚህ መልኩ መስራት ትችላላችሁ ማለት ነው። ወደ ቢ ላይ ስንሄድ 15 ሲባዛ 42 ብዙ ጊዜ ማግኘት ታቃታችሁ፣ ምን ሊስት ኮመን መልቲፕሉን አባዙት የሚባል ነገር አለ። ለዛ ነው። ስለዚህ ለምሳሌ የስምንትና የዘጠኝን አሁን አገኙ ብንባል የጋራ
የላቸውም። ስለዚህ ምን እናደርጋለን? 8 ሲባዛ 9 አድርገን ኮመን ሊስት ኮመን ማልቲፕሉ እናገኛለን። ስለዚህ ብዙ ጊዜ ካላገኛችሁ ሁለቱን አባዟቸው ነው፣ ግን ሊስት ላይሆን ይችላል ማለት ነው አንዳንድ ጊዜ። ስለዚህ በዛ መልክም ይህን 42ን ማባዛት እንችላለን። 42 ሲባዛ 15 ስናደርግ 630 ነው የምናገኘው። ያው ለሁለቱም ይካፈላል 630 ለ15ም ለ42 ምክንያቱም አባዝተን ስላገኘ ነው ማለት ነው። ካጣችሁ ካጣችሁ ብዙ ጊዜ ሊስት ኮመን መልቲፕል የለም ብለን መተው አንችልም። ግሬተስት ኮመን ፋክተር ግን ያ ላይኖር ይችላል። ለምሳሌ ግሬተስት ኮመን ፋክተር ኦፍ 8 እንደ 9 ብንፈልግ ግሬተስት ኮመን ፋክተር ኦፍ 8 ማማን ነው? 1 2 4 ከዛ 8 ራሱ የ9ስ 1 3 እና 9 ራሱ ነው። እነዚህ ናቸው። እዚህ ጋር ኮመን አለን። እቺ አንድ ያው ለሁሉም ያው አንድ ነች። ስለዚህ እንደ ኮመን አንመስጣት። ከአንድ ውጭ ሌላ ኮመን አለ የለም። ስለዚህ ግሬተስት ኮመን ፋክተር ላይኖርን ይችላል። ሊስት ኮመን ፋክተር ግን የለንም ማለት አንችልም። ቢያንስ ሁለቱን ቁጥሮች ወይ ሶስቱን ከሆኑ ሶስቱን ቁጥሮች ስናባዛ ያ ያባዛኑ ቁጥር አባዝተን ሶስቱን ወይ ሁለቱን ወይ አራቱን አባዝተን ያገኘኑ ቁጥር ለሁለቱም ወይ ለሶስቱም ለአራቱም የሚካፈል ስለሚሆን ማለት ነው። እሺ፣ ሲ ላይ ለተሰጠን ጥያቄ ደግሞ ምንድን ነው የምናገኘው? ዋት ኢዝ ዘ ፕሮዳክት ኤልሲኤም ኦፍ ጂሲኤፍ ኦፍ ወይ ደግሞ ግሬተስት ኮመን ፋክተር ኦፍ ኤ እንደ ኤልሲኤም ኦፍ እንደ ቢ ማለት ነው። ይሄ ምን ማለት ነው? ይሄ ፕሮዳክቱ ምን ይሆናል ነው። ይሄ ለመስራት ያክል ግሬተስት ኮመን ፋክተር ኦፍ ኤ እንደ ቢ፣ የኤ እና የቢ ግሬተስት ኮመን ፋክተር ሲባዛ ሊስት ኮመን መልቲፕል ኦፍ ኤ እንደ ቢ ምንድን ነው የሚሆነው? ኤ ታይምስ ቢ ነው የሚሆነው። ይህንም በኤግዛምፕል ለማሳየት እሞክራለሁ። ለምሳሌ የስድስት እና የዘጠኝ ሊስት ኮመን ፋክተር እና ግሬተስ ኮመን ፋክተሩ ስንት ነው የሚለው መጀመሪያ እንሰላለን። መጀመሪያ ስድስትን በፕራይም ፎርማት ስንጽፈው ስንት ነው የሚመጣው? ስድስት ሁለት ሲባዛ ሶስት ነው ብለናል። የዘጠኝ ደግሞ ስሪ ዘ ፓወር ኦፍ ቱ ነው ብለናል። ስለዚህ ግሬተስት ኮመን ፋክተር ኦፍ ሲክስ ኤንድ ናይን ሲክስ ኮማ ናይን ኢዝ ኢኳል ቱ ስንት ነው የሚሆነው? ምን ብለናል? የጋራቸውን ነው የምንወስደው። ግሬተስት ላይ እዚህ ጋር ሁለት ለዘጠኝ አይደለችም፣ ስለዚህ እንተዋታለን። ሶስትና እዚህ ጋር ግን ሶስት ለሁለቱ ነች፣ ስለዚህ ትንሽ ፓወር ያላትን እንወስዳለን ብለናል። ስለዚህ ሊስት ኮመን ግሬተስት ኮመን ፋክተር ኦፍ ሲክስ ኤንድ ናይን ስሪ ነው ማለት ነው። ምክንያቱም የጋራቸው ይሄና ይሄ ነው። እዚህ ጋር እንደምናየው ዘጠኝ ጋር ያለው ሶስት ስሪ ዘ ፓወር ኦፍ ቱ ነው። እዚህ ጋር ያለው ደግሞ ስሪ ዘ ፓወር ኦፍ ዋን ስለሆነ ትንሽ ዲግሪ ያለውን ስለሆነ የምንወስደው ስሪ ዘ ፓወር ኦፍ ዋንን እንወስዳለን። ሊስት ኮመን መልቲፕሉን ለማግኘት ደግሞ የዚህን ሊስት ኮመን መልቲፕል ኦፍ ሲክስ ኮማ ናይን የእነዚህ ሁለቱ ሊስት ምን ብለናል? የጋራ አሁን የስድስት ሁለት ቁጥር ማለት ነው፣ ለዘጠኝ አይደለችም። ስለዚህ ብቻዋን ስለሆነ ቀጥታ ራሷን ነው የምንወስደው ብለናል። ግን እዚህ ጋር ደግሞ ሶስት የጋራ ነው። ስለዚህ ማንን ነው የምንወስደው? ሊስት ከሆነ ትልቅ ዲግሪ ያለውን የጋራቸውን ማለት ነው። ስለዚህ ስሪ ዘ ፓወር ኦፍ ቱ ማለት ነው። ይህ ማለት ምን ይሆናል? ሊስት ኮመን ማልቲፕል ኦፍ ሲክስ ኤንድ ናይን ኢስ ቱ ታይምስ ናይን ነው አይደል የሚሆነው? ኤቲን ይሆናል ማለት ነው። ስለዚህ ይህን ይመጣል። ምንድን ነው የተባልነው እዚህ ጋር? ይህን ፕሮዳክታቸው ግሬተስት ኮመን ፋክተር ኦፍ አሁን ኤ እና ቢ ሲክስ እና ስንት ናቸው? ዘጠኝ ነው ሲባዛ ግሬተስት ያው ሊስት ኮመን ማልቲፕል ኦፍ ሊስት ፕሮዳክታቸው እና ላይ የተባል ነው ሊስት ኮመን ማልቲፕል ኦፍ ሲክስ እንደ ናይን በኤግዛምፕል ይገባቸዋል ብዬ ስላሰብኩ ነው። ሊስት ግሬተስት ኮመን ፋክተር ኦፍ ሲክስ እንደ ናይን ስንት አገኘን? ስሪ። ስለዚህ ስሪ ታይምስ ሊስት ኮመን ማልቲፕል ኦፍ ሲክስ እንደ ናይን ስንት አገኘን? 18።
ስንት ሆነ? 18 ሲባዛ ሶስት ወይ ደግሞ ሶስት ሲባዛ 18 54 ማለት ነው። 54 ከዛ ምንና ምንናባዛው 6 ሲባዛ 9 ስንት ነው? 54 54 ነው። ስለዚህ ምን ማለት እንችላለን ማለት ነው? ግሬተስት ኮመን ፋክተር ኦፍ ኤ ታይምስ ኤ ኮማ ቢ እንደ ታይምስ እዚህ ጋር ብለን ሊስት ኮመን ማልቲፕል ኦፍ ኤ እንደ ቢ ኢዝ ኢኳል ቱ ኤ ታይምስ ቢ ነው ማለት እንችላለን ማለት ነው። እዚህ ጋር በኤግዛምፕል ለማሳየት እንደሞከር ነው ማለት ነው። ስለዚህ ግሬተስት ኮመን ፋክተር ኦፍ ቱ ነምበር ታይምስ ሊስት ኮመን ማልቲፕል ኦፍ ቱ ነምበር ኢዝ ኢኳል ቱ ፕሮዳክት ኦፍ ዘቱ ነምበርስ ማለት ነው። ስለዚህ ይሄንን እንድትይዙ ነው የምፈልገው። ወደሚቀጥለው እናልፋለን። ፍሮም ዘ አባቭ አክቲቪቲ ዩ ካን ዲዱስ ዛት ፎር ኤኒ ቱ ናቹራል ነምበር ኤ እንደ ቢ ግሬተስት ኮመን ፋክተር ኦፍ ኤ ኮማ ቢ ታይምስ ሊስት ኮመን መልቲፕል ኦፍ ኤ ቢ። አያችሁ ግሬተስቱ እና ሊስቱ ሲባዛ የቁጥሮቹን ሁለቱን ብዜት እኩል ነው ነው። ስለዚህ ይህንን እንድታውቁ ማለት ነው። በዚህ መልኩ ካየን ኤክሰርሳይዝ 1.9ን እንሰራለን ማለት ነው። እሺ አንደኛው ጥያቄ ምንድን ነው የሚለው? ፋይንድ ግሬተስት ኮመን ፋክተር ኢን ደ ሊስት ኮመን ሊስት ኮመን ኦፍ ኢች ኦፍ ዘ ፎሎዊንግ ነምበር። ለሁለቱንም ግሬተስቱንም ሊስት ኮመን መልቲፕሉንም ፈልጉ ነው። ስለዚህ እንዴት እንደምንሰራ ከዚህ በፊት ትራዲሽናል እና ፕራይም ፋክተራይዜሽን ሜትድ ተጠቅመናል። ከዚህ ውስጥ ከሁለቱ ፕራይም ፋክተራይዜሽን ሜትድ ጊዜ የማይገልጽ ስለሆነ በሱ ነው ማለት ነው የምንሰራው። ስለዚህ መጀመሪያ ግሬተስት ኮመን ፋክተር ኦፍ ፎር ኤንድ ናይን ነው እዚጋ የተሰጠን፣ ፎር ኤንድ ናይን ማለት ነው። ይህን ለማግኘት መጀመሪያ ምንድን ነው የምናደርገው ነው ያልነው፣ አራት እና ዘጠኝን እንድንጽፍና የአራትን በፕራይም ፎርም ስንጽፈው ቱ ዘ ፓወር ኦፍ ቱ ነው የሚሆነው። የዘጠኝ ደግሞ ስሪ ዘ ፓወር ኦፍ ስሪ ነው። እዚህ ጋ እንደምናየው ፎር ዘ ፓወር ኦፍ ፎር ማለት ቱ ዘ ፓወር ኦፍ ቱ ነው። በፕራይም ፎርም ስንጽፈው ዘጠኝ ፕራይም አይደለም፣ ነገር ግን በፕራይም ፎርም ስንጽፈው ስሪ ዘ ፓወር ኦፍ ቱ ነው። እዚህ ጋር ይቅርታ ስሪ ያልኩት እዚህ ጋር ቱ ነው። ስሪ ዘ ፓወር ኦፍ ቱ ወይ ደግሞ ስሪ ስኩዌር ማለት ነው። ስለዚህ ግሬተስት ኮመን ፋክተር ኦፍ ፎር ኤንድ ናይን እዚህ ጋር እንደምናየው ምንም የለም ማለት የጋራ የላቸው። ሁለት እዚህ ጋር የጋራ አይደለችም፣ ብቻዋን ለመጀመሪያው ቁጥር ብቻ ነው። ስለዚህ ምን የለው ማለት ነው? የጋራ የሆነ የላቸው። የጋራ የሆነ ከሌላቸው ያው አንድ ቁጥር ነች ማለት ነው። ወይ ደግሞ እዚህ ጋር ይሄን እንዲህ ማድረግ እንችላለን፣ ስሪ ዘ ፓወር ኦፍ ዜሮ ማለት እንችላለን። እዚህ ጋር ደግሞ ታይምስ ቱ ዘ ፓወር ኦፍ ዜሮ፣ ምክንያቱም ኤኒ ነምበር ዘ ፓወር ኦፍ ዜሮ ዋን ስለሆነ። ከዛን እዚህ ጋር ሁለት እዚህ ጋርም ሁለት አለ እዚህም ሁለት አለ ብለን ትንሿ ማነች? ቱ ዘ ፓወር ኦፍ ዜሮ ነው። ቱ ዘ ፓወር ኦፍ ዜሮ ማለት ዋን ማለት ነው። ሲባዛ ስሪ እዚህ ጋር አለ እዚህም አለ ትንሿ ዲግሪ ያለው ማን ነው? ዋን ነው፣ ዜሮ ነው። ስለዚህ ስሪ ዘ ፓወር ኦፍ ዜሮ ማለት ዋን ነው። ኢዝ ኢኳል ቱ ዋን ብለን ግሬተስ ኮመን ፋክተሩን በዚህ መልኩ ማግኘት እንችላለን። ሊስት ኮመን መልቲፕሉን ለማግኘት ደግሞ ምንድን ነው የምናደርገው? መጀመሪያ አራት ዘጠኝን እንደዚህ እንጽፋለን። አራት ማለት ቱ ዘ ፓወር ኦፍ ቱ ማለት ነው። ሶስት ማለት ደግሞ በፕራይም ፎርም ስንጽፈው ስሪ ዘ ፓወር ኦፍ ቱ ነው። ከዛ ምንድን ነው የምናደርገው? ሊስት ሲሆን የጋራ ከሌላቸው ቁጥሩን ቀጥታ የምንወስደው ሊስት ኮመን መልቲፕል ኦፍ ፎር ኤንድ ናይን ምን እናደርጋለን? ሁለት ቱ ዘ ፓወር ኦፍ ቱ እዚህ ጋር ወይ ደግሞ ፕራይም ቱ ነምበር እዚህ ጋር አለ የለንም። ስለዚህ ቀጥታ ራሱን እንወስደውና ፓወሩንም ራሱ ቱ ዘ ፓወር ኦፍ ቱ ታይምስ ስሪ እዚህ ጋር የዘጠኝ ብቻ ነው። ስለዚህ ቀጥታ ራሱን የምንወስዱ ከማንም ጋር ኮምፔር አናደርግም። ሊስት ሲሆን ከሌለ ሁሉ የጋራ ከሌላቸው ያን ቁጥር እንዳለ እንደነበረ ካለው ቦታ ላይ እንወስዳለን ማለት ነው። ስለዚህ እዚህ ጋር ስሪ ዘ ፓወር ኦፍ ቱ
تو ذا باور اوف تو ማለት ፎር ነው ፎር ታይምስ እዚህ ጋር 3 ذا باور اوف تو ማለት ደግሞ 9 ነው ምን መጣ ማለት ነው 36 ስለዚህ የሊስት ኮመን ማልቲፕል ኦፍ 4 ኤንድ 9 ኢዝ 36 ብለን በዚህ መልኩ መስራት እንችላለን እዚህ ጋር ይሄንን አሁን ሲባዛ በግሬተስት ምን ብለን አልቀድም እኒ በዚህ መልኩ ጂ ሲ ኦፍ GC F of greatest common factor of AB times greatest least common multiple of AB AB is equal to A times B ብለን አላረለ ማንኛውም ማለት ነው greatest common factor ሲባዛ least common multiple እኩል ይሆናል ከ A times B ጋራ እኩል ነው ይሄንን እንድትይዙ ማለት ነው በዚህ መልኩ ማየት ይችላላችሁ ይህን አሁን የዚህም ብናየው ግሬተስት ኮመን ማልቲፕል ግሬተስት ኮመን ማልቲፕል ኦፍ 9 4 ኢንድ 9 1 ነው አይደለ 1 ታይምስ እንላለን ሊስት ኮመን ማልቲፕል ኦፍ 4 ኢንድ 9 ስንት ነው 36 ስለዚህ በ36 እናበዛለን እኩል ይሆናል ኤ እና ቢ ደግሞ ማለት 4 ሲባዛ 9 36 ታያችሁ 36 እኩል ይሆናል 36 ስለዚህ በዚህ መልኩ ነው የምትሰሩት ማለት ነው ወደ ቢ ላይ እናልፋለን ላይ የተሰጠው ቁጥር 7 እና 48 ነው 7 እና 48 ነው 7 ያው ታይም ነው ኦልሬዲ ስለዚህ 1 ታይምስ 7 ማለት ነው 48 ማለት ስንት ማለት ነው 2 ዘ ፓወር ኦፍ 4 ታይምስ 3 ማለት ነው 3 ማለት ነው ስለዚህ የዚህን ግሬተስቱን ለማውጣት ምንድነው የምናደርገው አለ የጋራ የሆነ ካለው የጋራቸውን ፕራይም ዋን ነምበር ወስደን እና ከዛ ምኑን ቼክ እናደርጋለን ዲግሪውን ወይ ደግሞ ኤክስፖነንት ቼክ ስናደርግ ትንሽዬ ቁጥር ኤክስፖነንቱ ትንሽ የሆነችው እንወስደዋለን ማለት ነው አሁን እዚህ ጋር እንደምናየው የሰባት የለም ስለዚህ ምንም ስለሌለው ሰባት ፕራይም ስለሆነ ምንም ፕራይም ማድረግ አይጠበቅብንም ዝም ብለን ሰባት ብለን ነው የምንጽፈው 48 ደግሞ በፕራይም ፎርማት ሲጻፍ ቱ ዘ ፓወር ኦፍ 4 ታይምስ 3 ቱ ዘ ፓወር ኦፍ 4 ማለት ባይ ዘ ወይ 16 ማለት ነው 16ን በ3 እና በዛ 48 ስለሚመጣ ነው ስለዚህ የዚህ ግሬተስት ኮመን ፋክተሩ ግሬተስት ኮመን ፋክተር ኦፍ 7 ኤንድ 48 ኢዝ ኢኳል ቱ ስንት ነው የለውም አይደል እዚህ ጋር እንደምናየው የጋራ የላቸው ከሌለው ደግሞ ዋን ነው ማለት ነው ግሬተስቱ ስለዚህ ዋን ነው ማለት ነው ሊስት ኮመን ማልቲፕል ሊስት ኮመን ማልቲፕል ኦፍ 7 ኤንድ 48 ምን እንላለን ምንድን ነው የምንወስደው ሰባት የጋራ አይደለም ስለዚህ ቀጥታ ራሱን ነው የምንወስደው የጋራ ካልሆነ ቱ ዘ ፓወር ኦፍ 4ም የጋራ አይደለም ስለዚህ ቱ ዘ ፓወር ኦፍ 4 ታይምስ 3ም የጋራ አይደለም ቀጥታ እንወስደዋለን ማለት ነው ስለዚህ በዚህ መልኩ ይህን ስናበዛው ምንድን ነው የሚሆነው 48 ሲባዛ በ7 እንደማለት ነው 48 ሲባዛ በ7 336 ስለዚህ ሊስት ኮመን ማልቲፕል ኦፍ 7 እንደ 48 336 ብለን እንደዚህ መመለስ እንችላለን ማለት ነው ወደ ሲ ላይ ወደ ተሰጠን ጥያቄ እንሄዳለን ሲ ላይ የተሰጠን የ12 እና የ32 12 እንደምናውቀው ፕራይም ስላልሆነ ወደ ፕራይም ፎርም ስንቀይረው 2 ዘ ፓወር ኦፍ 2 ታይምስ 3 ዘ ፓወር ኦፍ 1 ነው አይደለ? ምክንያቱም 2 ዘ ፓወር ኦፍ 2 4 ነው 4 ታይምስ 3 12 ስለሆነ 32 ማለት ደግሞ 2 ዘ ፓወር ኦፍ 5 ማለት ነው ባጭሩ 2 ዘ ፓወር ኦፍ 5 ማለት ነው አይደለ? 2 ታይምስ 2 ታይምስ 2 ታይምስ 2 ታይምስ 2 32 ስለሆነ ማለት ነው እዚህ ጋር ግሬተስት ኮመን ፋክተር ግሬተስት ኮመን ፋክተር ብለን እንወስዳለን ግሬተስት ኮመን ፋክተር ኦፍ 12 ኢንደ 32 ኢዝ ትልቁ ግሬተስት ኮመን ፋክተሩ ምንድን ነው ያልነው የጋራቸው እዚህ ጋር ሁለት ቁጥር እዚህም አለች እዚህም አለች ስለዚህ ሁለትን እንወስዳታለን ከዛ በኋላ ዲግሪው ደግሞ ኤክስፖነንቱን ስናወዳድር ትንሽ ኤክስፖነንት ያለው
የአስራ ሁለት ያለው ሁለት ነው። ስለዚህ ቱ ዘ ፓወር ኦፍ ቱ ነው የምንወስደው። ሶስት ቁጥር የጋራ አይደለችም። የጋራ የሆነ ሌላ ፕራይም ነምበር እዚህ ጋር የለንም። ስለዚህ ሁለቱን ብቻ ወስደን ግሬተስ ኮመን ፋክተር ኦፍ 12 ኤንድ 32 ኢዝ ስንት ማለት እንችላለን? ቱ ዘ ፓወር ኦፍ ቱ ፎር ነው ማለት። ስለዚህ ግሬተስ ኮመን ፋክተር ኦፍ 12 ኤንድ 32 ኢዝ ፎር ማለት እንችላለን። ይሄ ግሬተስ ኮመን ፋክተር ነው። ሊስቱን ለማግኘት ደግሞ ሊስት ኮመን ማልቲፕል ኦፍ 12 ኤንድ 32 ኢዝ ምን እንላለን? የጋራ የሆነ ካለ እዚህ ጋር የጋራ ከሆነ የጋራ ሁለት ቱ ዘ ፓወር ኦፍ ቱ አለ። እዚህ ጋር ይቺ ሁለት ለሁለቱም ጋለች። ስለዚህ ሁለት እንወስዳታለን። ቤተስት ላይ ትንሽ ኤክስፖነንት ያለው ነበር የወሰድነው። አሁን ግን ትልቅ ኤክስፖነንት ያለው ወይ ደግሞ ትልቅ ፓወር ያለው ቱ ዘ ፓወር ኦፍ ፋይቭ ነው። ቱ ዘ ፓወር ኦፍ ፋይቭ ታይምስ እዚህ ጋር ስሪን እንደምናየው አንዱ ጋር ብቻ ነው ያለችው። ሊስት ኮመን መልቲፕል ላይ አንዱ ጋር ብቻ ካለች ራሷን ነው፣ ከማንም ጋር ኮምፔር አናደርግም፣ ቀጥታ ራሷን መውሰድ ነው። ስለዚህ ታይምስ ስሪ እንላለን ማለት ነው። ቱ ዘ ፓወር ኦፍ ፋይቭ ማለት 32 ማለት ነው። ሲባዛ በሶስት ስናደርገው 96 ይሆናል። ስለዚህ ሊስት ኮመን መልቲፕል ኦፍ 12 ኤንድ 32 ኢዝ 96 ብለን መመለስ እንችላለን ማለት ነው። በዚህ መልኩ መስራት ትችላላችሁ። ወደ ዲ እንሄዳለን። ዲ ላይ የተጠየቅነው ጥያቄ ደግሞ የ16ና የ39ን ሊስት ኮመን ማልቲፕል እና ግሬተስት ኮመን ፋክተሩ ማለት ነው። 16 አለን እዚህ ጋ፣ እዚህ ጋ ደግሞ 39 አለን። እነዚህ ሁለቱም ፕራይም አይደሉም። ወደ ፕራይም ፎርማት ስንጻፈው ወይ ደግሞ ፕራይም ፋክተራይዝ ስናደርገው 16 ማለት ምን ብለን አልቀድም ቱ ዘ ፓወር ኦፍ ፎር ማለት ነው። 39 ማለት ደግሞ 3 ሲበዛ 13 ማለት ነው። ስለዚህ ግሬተስት ኮመን ፋክተር ኦፍ ግሬተስት ኮመን ፋክተር ኦፍ 16 እንደ 39 እዚህ ጋር የጋራ ፕራይም ነምበር ይሆናል። ሁለት እዚህ የለችም። ስለዚህ ሶስት ለአስራ ስድስት ጋር የለችም። 13 16 ጋር የለችም። ስለዚህ ኮመን የሆነ ፕራይም ነምበር የለውም። ስለዚህ ግሬተስት ኮመን ማልቲፕሉ ግሬተስት ኮመን ፋክተሩ ዋን ብለን እንደዚህ ማስቀመጥ እንችላለን ማለት ነው። ሊስቱን ደግሞ ስንሰራ ምን ብለናል? የጋራ ካልሆነ ቀጥታ መውሰድ ነው። ሁለት እዚህ ጋር የጋራ የለውም ከማንም ጋር ኮምፔር እናደርገው ሊስት ስንሰራ ማለት ነው። ሊስት ኮመን መልቲፕል ኦፍ 16 እንደ 39 ኢዝ አባስተን ነው የምናገኘው ቱ ዘ ፓወር ኦፍ ፎር ታይምስ እዚህ ጋር የጋራ ስላልሆነ ቀጥታ ራሱን ነው የምንወስደው። ሶስትም ብቻውን ያለው ስለዚህ ብቻውን ከሆነ ሊስት ላይ ቀጥታ መውሰድ ነው። 13ም ብቻውን ነው ስለዚህ ቀጥታ መውሰድ ነው። ይህንን ስናበዛው ስንት ይመጣል? ዘ ፓወር ኦፍ ፎር ማለት 16 ነው። ስለዚህ 16 ሲባዛ 39 ስንት ይመጣል? 624 ማለት ነው። ስለዚህ ሊስት ኮመን መልቲፕል ኦፍ 16 ኤንድ 39 ኢዝ 624 ብለን መስራት እንችላለን ማለት ነው። ስለዚህ የሁለቱ የጋራ ይሄን ይሆናል ብለን መለስ እንችላለን። ወደ ሌላ ወደ ተሰጠን ስናልፍ ላይ የተሰጠን አንደኛ ኢ ምንድን ነው? የ12 አለ፣ የ16 አለ፣ የ24 አለ። አሁን ይሄኛው ይሄ 12 ፕራይም አይደለም። በፕራይም ፎርም ስንጽፈው ወይ ደግሞ ፕራይም ፋክተራይዜሽን ስናደርገው ቱ ዘ ፓወር ኦፍ ቱ ታይምስ ስሪ ማለት ነው። 16 ማለት ደግሞ ቱ ዘ ፓወር ኦፍ ቱ ነው ብለናል። 24 ማለት ደግሞ ቱ ዘ ፓወር ኦፍ ስሪ ታይምስ ስሪ ብለናል ማለት ነው። አሁን እዚህ ጋር ይሄኛውን ስንሰራ ግልጽ የሚሆንላችሁ ይመስለኛል፣ ያልገባችሁ ካላችሁ ማለት ነው። የዚህን ግሬተስት ኮመን ፋክተር ኦፍ የሶስቱ ቁጥር ግሬተስት ኮመን ፋክተር ኦፍ 12 16 እንደ 24 ኢዝ ኢኳል ቱ የጋራ እዚህ ጋር አለን አይደል? ሁለት ሁለት
ሁለት ፕራይም ነምበር ነች። ስለዚህ ሁለትን እንወስዳለን። ከዛ ሁለትን ወስደን ግሬተስት ኮመን ፋክተር ላይ ትንሽዬ ዲግሪ ያለው ነው የምንወስደው። እዚህ ጋር ቱ ዘ ፓወር ኦፍ ቱ ነው፣ ይሄኛው ቱ ዘ ፓወር ኦፍ ፎር ነው። 16 ማለት ቱ ዘ ፓወር ኦፍ ቱ ነው ይሄ። 16 ማለት ያው ቱ ዘ ፓወር ኦፍ ፎር ስለሆነ ቅድም እዚህ ጋር ስላየኑ ብዙም አይከብዳችሁም ብዬ ነው። ስለዚህ ቱ ለሶስቱም ነች። እዚህ ጋር ትልቅ ዲግሪ ያለው ማን ነው? ቱ ዘ ፓወር ኦፍ ፎር ነው። ቀጥሎ ቱ ዘ ፓወር ኦፍ ስሪ ነው። መጨረሻ ላይ ትንሿ ቱ ዘ ፓወር ኦፍ ቱ። ግሬተስት ኮመን ፋክተር ስንሰራ ግሬተስት ኮመን ፋክተር እንደዚህ ነው። ግሬተስት ኮመን ፋክተር ስንሰራ ሊስት ኮመን ተኮመናቸው ፕራይም ነምበሯ ትንሽ ዲግሪ ያላትን ነው የምንወስደው። ስለዚህ እዚህ ጋር ይሄ ሶስት ነው፣ ይሄ አራት ነው፣ ይሄ ሁለት ነው። ስለዚህ ትንሽ ዲግሪ የሆነው የትኛው ነው? ሁለት ነው። ስለዚህ ቱ ዘ ፓወር ኦፍ ቱን እንወስዳለን ማለት ነው። ቱ ዘ ፓወር ኦፍ ቱን እንወስዳለን። ሌላ ለሶስቱም የጋራ የሆነ ፕራይም ነንበር አለ እዚህ ጋር የለም አይደል? ሶስት እዚህ ጋር እና እዚህ ጋር የጋራ ነው፣ ለአስራ ስድስት ግን አይደለም። ስለዚህ ቱ ዘ ፓወር ኦፍ ቱ ፎር ማለት ነው። ስለዚህ ግሬተስት ኮመን ፋክተር ኦፍ ግሬተስት ኮመን ፋክተር ኦፍ 12 16 ደ 24 ኢዝ 4 ማለት ነው። ሊስት ኮመን ማልቲፕሉስ ሊስት ኮመን ማልቲፕሉ ምንድን ነው የምናደርገው የሚለውን እናያለን። ሊስት ኮመን ማልቲፕል ኦፍ 12 16 24 እነዚህን የጋራቸውን ሊስት ኮመን ማልቲፕላቸውን ለማውጣት ከግሬተስት ኮመን ማልቲፕል ተቃራኒ በሆነ ሁኔታ ይሄኛውን ስንሰራ ምንድን ነው የምናደርገው? የጋራቸው አሁን እዚህ ጋር ሁለት የጋራ ነች አይደል? ለሶስቱ ሁለት የጋራ ነች ብለን ሁለት እንወስዳለን። ከዛ ግን ለግሬተስት ትንሹን ነው አለ ይወሰን ትልቅ ዲግሪ ትንሽ ዲግሪ ያለውን፣ ለሊስት ግን ትልቅ የዲግሪ ያለውን ነው የምንወስደው። ስለዚህ እዚህ ጋር እቺ ሁለት እቺ ሶስት እቺ አራት ነው ያላቸው ዲግሪ። ስለዚህ ትልቁ ማን ነው? ቱ ዘ ፓወር ኦፍ ፎርን እንወስዳለን ማለት ነው። ሶስት ቁጥር ለሶስቱም የጋራ አይደለም፣ ከሁለቱ ጋር የጋራ ነው። ስለዚህ ኮምፔር እናደርገዋለን። የጋራ ካልሆነ ለሁለቱ ለአንዱ ብቻ ላይ ካለ ቀጥታ ያን ቁጥር ወስደ ማባዛት ነው ብለናል። አሁን ግን እዚህ ጋር ሶስት እዚህ ጋርም አለ እዚህ ጋርም አለ፣ የትኛውን እንውሰድ? ተመሳሳይ ነው ፓወሩ አንደኛው ቢበልጥ የበለጠውን እንወስድ ነበር። አሁን ግን ተመሳሳይ ስለሆነ አንዱን እንወስዳለን፣ ስሪን እንወስዳለን። ስሪ ዘ ፓወር ኦፍ ዋን ማለት ነው። ስለዚህ ጨረስን። ይህንን ነው ማለት ነው የምንወስደው። ቱ ዘ ፓወር ኦፍ ቱ ዘ ፓወር ኦፍ ቱ ዘ ፓወር ኦፍ ፎር 16 ነው። 16 ሲባዛ 3 48። ስለዚህ ሊስት ኮመን ማልቲፕል ኦፍ ስሪ ነምበር ኢዝ 48 ብለን መመለስ እንችላለን ማለት ነው። በዚህ መልኩ ነው የምንሰራው። ወደ ኤፍ ላይ እንሄዳለን። ኤፍ ላይ የተሰጠንም አራት አለን፣ 18 አለን፣ 30 አለን። ግን ሁለት አራት ማለት ቱ ዘ ፓወር ኦፍ ቱ ማለት ነው በፕራይም ፎርም ስንጽፈው። ዘጠኝ ማለት ደግሞ ቱ ታይምስ ስሪ ዘ ፓወር ኦፍ ቱ ማለት ነው። 30 ማለት ደግሞ ቱ ዘ ፓወር ኦፍ ዋን ታይምስ ስሪ ታይምስ ፋይቭ ማለት ነው። አሁን እዚህ ጋር ግሬተስት ኮመን ፋክተሩን ለማግኘት ግሬተስት ኮመን ፋክተር ኦፍ ስሪ ነምበር ለማግኘት ምንድን ነው የምናደርገው ማለት ነው። የጋራ ሁለት ነው፣ ሶስቱ ጋር ማለች። ስለዚህ ሁለት አለች። ከዛ በኋላ ትንሽዬ ዲግሪ ያለው ማን ነው? እዚህ ጋር ቱ ዘ ፓወር ኦፍ ቱ ነው። እዚህ ጋር ቱ ዘ ፓወር ኦፍ ዋን ቱ ዘ ፓወር ኦፍ ዋን። ስለዚህ ትንሿ ኤክስፖነንት ያለባት ሁለት ቱ ዘ ፓወር ኦፍ ዋን ነው። ስለዚህ ቱ ዘ ፓወር ኦፍ ዋን እንወስዳለን ማለት ነው። ሲባዛ እንላለን። የጋራ ሌላ አለ የለንም አይደል? ስለሌለን የጋራ ሶስት ለሁለቱ የጋራ ነው፣ ለሶስቱም የጋራ ካልሆነ አንወስድም። ስለዚህ ሌላ የለንም። ሁለት ሲባዛ አንድ ሁለት ብለን እንደዚህ መመለስ እንችላለን። ሊስት ኮመን ፋክተሩን ለማግኘት ሊስት ኮመን ፋክተር ኦፍ ሊስት ኮመን መልቲፕል ማለት ነው ሊስት ኮመን መልቲፕል ኦፍ ዚ ስሪ ነምበር ኢዝ ኢኳል ቱ ብለን እዚህ ጋር ቱ ሶስቱም ጋለ። ስለዚህ እንወስደውና የቱን እንውሰድ? ከሶስቱ ትልቅ ዲግሪ ያለው ነው። ለግሬተስቱ ትንሽ የዲግሪ ያለው ነው ያለው። አሁን ደግሞ ትልቅ ዲግሪ ያለው ለሊስቱ። ስለዚህ ቱ ዘ ፓወር ኦፍ ቱ ማለት ነው። ከዛ ቀጥለን ይሄ በሁለት ጨረስን ማለት ነው። ሁለት
ወስደናል ማለት ነው። ዘ ፓወር ኦፍ ቱ ታይምስ ስሪ። ስሪ የሶስቱም አይደለም የሁለቱ ነው። ስለዚህ ከሁለቱ ጋር እንወስዳለን፣ ሶስትን እንወስደዋለን ማለት ነው። ቀጥታ ሶስት ኮምፔር ስናደርግ ትልቅ የዲግሪ ያለው እዚህ ጋር ያለው ስለሆነ ትልቅ ዲግሪ ያለው እንወስዳለን። ስሪ ዘ ፓወር ኦፍ ቱ እንላለን። ሲበዛ አምስት አንዱ ጋር ብቻ ነው የሚገናኘው፣ ከማንም ጋር ኮምፔር አናደርገው፣ ቀጥታ ወስደን ማባዛት ነው ማለት ነው። ቱ ዘ ፓወር ኦፍ ቱ ማለት ፎር ነው። ስሪ ዘ ፓወር ኦፍ ቱ ማለት ደግሞ ስሪ ዘ ፓወር ኦፍ ቱ ስሪ ዘ ፓወር ኦፍ ቱ ማለት ናይን ነው። ናይን ታይምስ ፎር ሰርቲ ሲክስ፣ ሰርቲ ሲክስ ታይምስ ፋይቭ ስንት ይመጣል? መቶ ሰማንያ አይደል? መቶ ሰማንያ ማለት ነው። ስለዚህ ሊስት ኮመን መልቲፕል ኦፍ ዲስ ስሪ ነምበር ኢዝ 118 ብለን መመለስ እንችላለን ማለት ነው። እዚህ ጋር ዋናው ነገር ማወቅ ያለባችሁ ምንድን ነው የምናደርገው የሚቀለው ለመስራት የሚቀልን በፕራይም ፋክተራይዜሽን ሜትድ ብንሰራ ነው። በትራዲሽናል ስንሰራ ቅድም እንዳየ ነው በጣም ጊዜ ይወስዳል። ስለዚህ ጊዜ እንዳይወስድብን በፕራይም ፋክተራይዜሽን ነው የምንሰራው። በፕራይም ፋክተራይዜሽን ስንሰራ መጀመሪያ የተሰጡንን ቁጥሮች ሊስት ኮመን መልቲፕል ነገር እንድፈልግላቸው የተሰጡንን ቁጥሮች በፕራይም ፎርም እንጽፋቸዋለን። ከዚህ በፕራይም ፎርም ከጻፍን በኋላ ግሬተስቱን ለማግኘት ለሶስቱም ኮመን የሆነ ፕራይም ነምበር እዛ ውስጥ በፕራይም ስንጽፈው ፕራይም የሆነ ቁጥር ካለ እንወስደዋለን ማለት ነው። ስንወስድ ግን ከሶስቱ ወይ ከአራቱ ከአምስቱ ሊሆን ይችላል ትንሽዬ ዲግሪ ያለውን ነው የምንወስደው። ከዛ ያላቸው ካሉ ብዙ ካሉ እነዛን ወስደን እርስ በርስ እናባዛለን ማለት ነው። በሊስት ኮመን መልቲፕል ከተጠየቀን ግን ምን እናደርጋለን? ሁሉንም ፕራይም ነው የምንወስዳቸው። ሁሉንም እንወስድና ከዛን ተመሳሳይ ካለ ግን ለምሳሌ ቱ ዘ ፓወር ኦፍ ቱ ያለውና ቱ ዘ ፓወር ኦፍ ስሪ ያለው ከሆነ ትልቅ ዲግሪ ያለውን ቱ ዘ ፓወር ኦፍ ስሪ እንወስዳለን። የጋራ ከሌላቸው ደግሞ እነዛ የወሰናቸው ፕራይም ነምበሮች ፕራይም ፋክተራይ ስናደርግ የወሰናቸው ቁጥሮች ከሌላቸው ቀጥታ ወስደን እርስ በርስ ማባዛት ነው ማለት ነው። ስለዚህ በዚህ መልኩ ማየት ትችላላችሁ። ወደ ሁለተኛው ጥያቄ እናልፋለን። ሁለተኛ ላይ ፋይንድ ግሬተስ ኮመን ፋክተር ኦፍ 16 ኢን ደ 24 ታይምስ ሊስት ኮመን መልቲፕል ኦፍ 16 ኢን ደ 24 ነው የተባሉ። መጀመሪያ የ16 እና የ24ን ምን እንፈልጋለን? ግሬተስት ኮመን ፋክተሩና ሊስቱን እንፈልጋለን። እሺ መጀመሪያ ምንድን ነው የምናደርገው? በፕራይም ፎርም መጻፍ። 16 ማለት ቱ ዘ ፓወር ኦፍ ስንት ማለት ነው? ፎር ማለት ነው። 24 ማለት ደግሞ ቱ ዘ ፓወር ኦፍ ስሪ ታይምስ ስሪ ማለት ነው። እዚህ ጋር ግሬተስት ኮመን ፋክተር ምንድን ነው የተባለው? ፈልጉ የተባለው ግሬተስት ኮመን ፋክተር ኦፍ 60 እንደ 24 ታይምስ ሊስት ኮመን መልቲፕል ኦፍ 16 እንደ 24ን ማለት ነው። እዚህ ጋር መጀመሪያ ግሬተስቱን እንፈልግ። ግሬተስት ኮመን ፋክተር ኦፍ 16 እንደ 24 ስንት ነው የሚሆነው? እዚህ ጋር የጋራ ሁለቱም ጋር ትገኛለች፣ 16 ጋም 24 ጋም። ስለዚህ ሁለትን እንወስዳታለን። ሁለት ስንወስድ የጋራ ነዋል፣ ሁለቱም ጋለች። ስለዚህ የትኛውን እንውሰድ የሚለውን ለማወቅ ትንሽ ዲግሪ ያለውን ነው ግሬተስት ላይ። ስለዚህ እዚህ ጋር የአራት የሶስት ነው። ስለዚህ ኤክስፖነንቱ ትንሹ ይሄኛው ነው። ስለዚህ ቱ ዘ ፓወር ኦፍ ስሪን እንወስዳለን። ሌላ አለን የለንም አይደል? የጋራ የሆነ የጋራ ፕራይም ነምበር የለንም። ስለዚህ ምን እናደርጋለን ማለት ነው? ቱ ዘ ፓወር ኦፍ ስሪ ብቻ ነኝ። ስለዚህ ኤት ነው ማለት ነው። ስለዚህ ግሬተስ ኮመን ፋክተሩ ኤት ነው ማለት ነው። ሊስት ኮመን መልቲፕልስ፣ ሊስት ኮመን መልቲፕል ደግሞ ምንድን ነው የምናደርገው? ቀጥታ ቱን እንወስዳለን። ከዛ የጋራ ካላት ቀጥታ ቼክ እናደርጋለን፣ ከሌለ ግን ቀጥታ ሁለት ወሰን። ስለዚህ ሁለት እዚህ ጋር የጋራ ነው ለ16ም ለ24ም። ከዛን
ግሬተስት ላይ ትንሿን ወሰድናል፣ ሊስት ላይ ደግሞ ትልቁን ትልቅ ኤክስፖነንት ያለውን ነው የምንወስደው። ስለዚህ ቱ ዘ ፓወር ኦፍ ስሪ እና ቱ ዘ ፓወር ኦፍ ፎር ነው። ትልቁ ኤክስፖነንቱ ቱ ዘ ፓወር ኦፍ ፎር ነው። ስለዚህ ቱ ዘ ፓወር ኦፍ ፎር ታይምስ ስሪ። እዚህ ጋር እንደ እዚህ ጋር ሌላ የጋራ ወይ ደግሞ ሌላ ፕራይም ነምበር ስለሌላ 16 ቁጥር እንተዋለን፣ እንሄዳለን። ከዛ ሁለት ኦልሬዲ ጽፈናል፣ እንተዋለን። ከዛ ሶስትን እናያለን። ሶስት ማንም ጋር 16 ጋር የለችም። ስለዚህ ከሌለች ደግሞ ከማንም ጋር ኮምፔር አናደርግም፣ ቀጥታ ራሷን እንወስዳለን። ቱ ዘ ፓወር ኦፍ ፎር ማለት ስንት ነው? 16 ሲባዛ በሶስት 48 ማለት ነው። 48 ከዛ እዚህ ጋር ይሄ ሁለቱን አባዙ ለሚለው ሊስት ግሬተስ ኮመን ፋክተሩን ስንት አገኘን? ስምንት አግኝተናል። ሲባዛ ሊስት ኮመን ማልቲፕሉን ደግሞ 48 አግኝተናል። እነዚህ እናብዛቸው። ስናበዛ ሁለቱን ስናበዛ ሊስት ኮመን ማልቲፕሉን እና ግሬተስ ኮመን ፋክተሩን ስናበዛ ስንት አገኘን? 384 ማለት ነው። 384 384 ማለት ነው። ምን ብለን ነበረ ቅድም? ግሬተስት ኮመን ፋክተር ኦፍ ኤ ኮማ ቢ ታይምስ ሊስት ኮመን ማልቲፕል ኦፍ ኤ ኤንድ ቢ ኢዝ ኢኳል ቱ ኤ ከማ ጋር እኩል ነው። እዚህ ጋር ኤ ታይምስ ቢ ጋር እኩል ነው ብለናል። አሁን ቼክ እናርግ። ግሬተስ ኮመን ፋክተር ኦፍ አሁን ኤ 16 ነው፣ ቢ ደግሞ 24 ነው። ስለዚህ ሊስት ኮመን ፋክተር ኦፍ ዚስ ታይምስ ግሬተስት ኮመን ፋክተር ኦፍ ዚስ ታይምስ ሊስት ኮመን ማልቲፕል ኦፍ ዚስ ኢዝ ኢኳል ቱ 16 ሲባዛ 24 መሆን አለበት። ቼክ እናርግ። ስናበዛቸው ሊስቱን እና ግሬተስቱን ስናበዛ 3 84 መጥቶልናል። 84 ከዛን ታይምስ ቢ ደግሞ 16 ሲባዛ 24 እኩል ናቸው የማንኛውም ነበር። ስለዚህ 3 84 እኩል ይሆናል። 16 ሲባዛ 4 384 ነው። ስለዚህ ሁለቱ እንደዚህ እኩል እንደሚመጡ ቼክ ማድረግ እንችላለን ማለት ነው። እዚህ የዛሬው ፖርሽን በዚህ መልኩ ሰርተና፣ ጥያቄ ካላችሁ ጥያቄያችሁን ኮሜንት ላይ ጻፉልኝ። ኔክስት ታይም ራሽናል ነምበር ነው የምናየው። ቻናሉን ሰብስክራይብ እያደረጋችሁ ጠብቁኝ። ጥያቄያችሁን ግን በዚህ ቪዲዮ ኮሜንት ስር ማቅረብ ትችላላችሁ። እንዲሁም የቴሌግራም ቻናል እርስ በርሳችሁ እንድትጠይቁበት እዚህ ጋር አለላችሁ። ማት ቲዩቶር ኢቶ የሚለውን ጆይን እያደረጋችሁ ጥያቄያችሁ ማቅረብ ትችላላችሁ ማለት ነው።